Yes, and I'm in. Yes, and I'm in.
I'm
ይነስቷል ችግርን እንድነስቷል ሰላም ለኔ ሰጣል ኢየሱስ ተነስቷል ሞትን እንድነስቷል ችግርን እንድነስቷል ሰላም ለኔ ሰጣል ሰላም የኔ ነው የኔ
ላመስግን ባዳዲስ ቀኔ ዛሬም ላመስግን ባዳዲስ ዜማ ምስጋና የሚሰዋ ያከብርሃልና ያከብርሃልና ዛሬም ላመስግን ባዳዲስ ቀኔ ዛሬም ላመስግን ባዳዲስ ዜማ ምስጋና የሚሰዋ ያከብርሃልና ያከብርሃልና ምስጋና የፈለገ ማነው ክብር ሲፈለገ ማነው አምልኮ የፈለገ ማነው ስግደት ሲፈለገ ማነው አልሰግድም ለማይገባ የለኝም ከጌታ ማስተረው
I'm not sure if you're going to be able to do that.
Today.